ለአዲስ ነገር የመሮጥ ሁሉን የመሞከርና የማድረግ ጊዜ በሆነው ወጣትነት በሀገር ወዳድነትና በባልቤትነት ስሜት በርካቶች ለወገናቸው ተጠቃሚነት ለናት ሀገራቸው ሁለንተናዊ እድገት ጉልህ ፋይዳ ያላቸው በጎ ተግባራት በማከናወን የዜግነት አሻራቸውን ያሳረፉ ይገኛሉ። ይህም በጎ ተግባር ማህበረሰቡ ላይ ያመለካከት ለውጥ በማምጣት በበጎ የመዋል ተግባርን ባህል እንዲሆን ያደረገው ይገኛል። በጎ ፈቃድ ባህል እየሆነ መጣ። ድሮ ወጣቶች ሲሰሩ የህብረተሰቡ አመለካከት ምንድን ነበር የሚል ነበርና በተለይ በዘንድሮ ለየት የሚያደርገው ምንድን ነው? ህብረተሰቡ የወጣቶችን የሚሰሩ ስራ የመንግስት ወጪ ብቻ ሳይሆን በተለይ በየደረጃው የአቅም ደካሞች አለና እሱ አካባቢ ላይ የሚሰራው ስራ ከባለፉት አመታት የዘንድሮ ለየት ያደርገዋል ብለን ገምተናል። እንደኛ እንደ ክልልም በዚህ አግባብ የገመገም ነው። ይህ መልካም ተግባር ዛሬ ከመንደርና ከአካባቢ አልፎ እንደ ሀገር የሚታይ ውጤታማ ስራ እየተሰራበት ይገኛል። ለዚህ ደግሞ አንዱ ወሰን ተሻጋሪ የበጎ ፍቃድ አገልግሎት ስራ መሰራት በመቻሉ መሆኑን በጎ ፍቃደኛ ወጣቶቹ ያነሳሉ። በጎ ስራ ስንሰራ ዛ ብቻ አይደለም፣ መደብ ብቻ አይደለም። እኛ ስንሰራ ደግሞ ሰውን ስንረዳ ከኛ ወላ የሚወጡ ከኛ ተምሮ ጥሩ ነገር እንደ ሀገር ጥሩ ነገር ስለሚሰራ ሎካል ብቻ ወይም ደግሞ ሰፈር ብቻ እንዳይቀር እንደ ሀገር እንድታይ ወጣቶች ካለበት ተሰብስበን ተደዋውለን መጠን በጋራ መስራት ነው ለየት የሚያደርገው። ሰው በመሆናችን ብቻ የምናደርገው የተሰጠ ነው በጎ ፍቃድ። ይህንን ደግሞ ብሔር፣ ማንነት፣ አስተሳሰብ፣ የተለያየ አይነት ልዩነት ሰዎች ሳይኖሩብን በአንድነት ለሀገራችን በሚጠቅም ስፔሻሊ ወጣቶች በምንኖርባቸው በደንብ ለማህበራዊ ትስስር ገጾች በጣም ግልጾች ነን እና በምንገናኝባቸው ወይስ አጋጣሚዎችን ለመልካም ዓላማ የምንጠቀምበት ዛሬ የተገናኝበትን ዓላማ በደንብ ይህ የበጎ ፍቃድ ተግባርን አስፍተን ሁሉም ክልል ሁሉም መስተዳድሮች በአንድነት የተቀናጀ ስራ ለህብረተሰቡ የሚጠቅም የሚታይ ነገር እንድናደርግ ያደርገናል። ለሌሎች በበጎ መዋል ካለ ላይ ቀንሶ ማካፈል የኢትዮጵያዊነት ስም ነው። ይህንንም የበጎ ፍቃድ አገልግሎት አሁን ካለበት በተሻለ እንዲሰፋና ሁሉም ወጣት ተሳታፊ እንዲሆን መስራት በመንግስት መመለስ የማይችሉ የህብረተሰቡን ጥያቄዎች ለመመለስ ያግዛል። በተለይ ወጣቱ አንደኛ ራሱ እዛ አካባቢ ያለውና አመለካከት ራሱ ይቀርፋል። ሁለተኛ በመንግስት የማይሸፈኑ መልካም በጎ ስራዎችን የህብረተሰቡ ጥያቄ በጣም ሰፊ ነው። የመንግስት ያለው ደግሞ ሀብት ውስን ነው። ስለዚህ ይህን በቀጣይ አብሮ ተደጋግፎ ወጣቱ በአንድ መልኩ ይሰራል። ሁለተኛ ደግሞ ለመንግስት አጋዥና ህብረተሰቡ የሚጠይቃቸውን ጥያቄዎችን ስራዎችን ይሰራል። ካለፉ ከኛ በፊት የነበሩ አባቶቻችን ጥሩ ነገር እኛን አወርሱን። ወጣቶችን ደግሞ እኛ ውጪዎችን እየተከተል የሀገራችን ማንነት ትተን የሀገራችን እንደ ጋራ ያለንን ኢትዮጵያዊነት ትተን እየተበላሽን ያለው ወጣቶች ቀይረን እኛ ጥሩ የሆነ በተለይ በበጎ ዙሪያ ጥሩ የሆነ አሁን እኛ የምንመሰረተው ኢንስቲቱሽን ለቀጣይ ትውልድ ጥላ እንዲሆን ነው የምንሰራ ማለት ነው። የበጎ ፍቃድ አገልግሎት ከክረምት ወራት ባለፈ አመቱን ሙሉ ማስቀጠል እንደሚገባም ወጣቶቹ አንስተዋል። በጎ ስራዎች እንደ ባህላዊ ነገር ማድረግ አለብን። አመቱን ሙሉ ከሰራ ባህላዊ ነገርም ነው። ቀጣይ ይህንን ነገር የምናስቀጥልበት አመት ነው የሚሆነው። በጎ ፍቃድ ተግባር ጊዜ ሁኔታዎች የሚወስኑት አይደለም። ሁሌም በጎ ፍቃደኝነት በውስጣችን ያለ ስለሆነ ወደፊት እያስቀጠል ነው የምንሄደው ተግባር።